ሶስተኛው ዙር ብሎ የሰየመው ወረራ የከፈተው ፋሽስት ቡድኑ ባጭር ጊዜ ያሰበውን እቅድ ሊሳካለት ባለመቻሉ በርካታ ጥቃቶች በትግራይ ላይ እየሰነዘረ ስለመሆኑ እየተገለጸ ይገኛል። የትግራይ መንግስትና ዓለም አቀፍ ተቋማት ጦርነቱ ቆሞ ሰላማዊ ውይይት እንዲጀመር በርካታ ጥረቶች ቢያደርጉም ሰላማዊ ሂደቱ ሄዶ ያጠፋኛል የሚል ስሌት የያዘው ቡድኑ ምርጫው ጦርነት ማድረጉን በበርካቶች ዘንድ ሲነሳ ቆይቷል። ለበርካታ ወራት ትግራይ በከበባ ውስጥ የትግራይ ህዝብ ለችግርና ለረሃብ አጋልጦ ቆየ በኋላ የተጀመረው ወረራው ይህ እንዳይሆን ከጅምሩ የሰጉ ጥቂቶች አይደሉም። በዚህም ቡድኑ ጊዜ እየገዛ ለምን የትግራይ መንግስት ብቻውን ሰላም መረጠ የሚል ወቀሳ ሲሰነዝሩም ተደምጠዋል። የትግራይ መንግስት በከበባው ብቻ ሳይሆን ከጦርነቱ በፊት በጦርነቱና ባሁነኛው ቡድኑ ሶስተኛ ዙር ብለው በጀመረው ጦርነትም ሰላማዊ አማራጩ እንዲተገበር እየጠየቀ ቢገኝም እዛማዶ ግን ዘፈኑ ሌላ እንደሆነ የሚያሳዩ ማረጋገጫዎች ብቅ ያሉ ይገኛሉ። ፋሽስት ቡድኑ ትግራይ በሰማይም በምድር ማጥፋት እንደሚፈልግ በራሱ ሚዲያ ሲገልጽ ሰንብቷል። ከ56 ዓመታት በፊት በምስራቃዊው ናይጄሪያ በኢግቦ ማህበረሰብ የተፈጸመው አስነዋሪ ጭፍጨፋና ጥፋት በትግራይ ይደገማል እያለም ወንጀሉ በግልጽ ለዓለም እየነገረ ይገኛል። ቢያፍራዎች ድራማዊ የሆነ ድል ያገኙ በመሰላቸው ጊዜ የውጭ ኃይሎች ድጋፍና ገዛ የናይጄሪያን ጦር እየታገለን መቆየት እንችላለን የሚል የህወሓት አይነት ቀቢጸ ተስፋ ነበራቸው። ነገር ግን ይሆናልን ተተሽ አይሆንም ምን ያጂ እንዲሉ በጦርነቱ መጨረሻ አካባቢ የቢያፍራ ጦር ያለማቋረጥ በደል ወደፊት ከሚገሰግሰው የናይጄሪያ ጦር ጥቃት እግሬ ያውጭኝ እያለ ሽሽት ጀመረ። እንደ አውሮፓውያኑ በ1969 የቢያፍራዎች ተስፋ መሟጠጡ እርግጥ ሆነም። አሁን መከላከያ ሰራዊት በወሰደው እርምጃ በሰሜኑ የትህነግ ቢያፍራዎች ቀቢጸ ተስፋ ተሟጧል። ሰሜን እንደ ቢያፍራ ብሎ የተነሳው ፋሽስት ቡድኑ ቢያፍራ ለ30 ወራት በከበባ መግቢያና መውጫ ሳጥቶ በሚሊዮኖች የሚቆጠሩ የኢግቦ ማህበረሰብ አባላት ያለቁበት ዓለም እንዳይመለስ ብላ የተሰናበተችውን ታሪክ በትግራይ ይደገማል የማለቱ ምክንያት ታዲያ ትግራይ ሙሉ በሙሉ ለማጥፋት ካለው ትልቁ እቅድ የሚቀዳ ስለመሆኑ አመላካች ሆኗል። የሰሜኑ ቢያፍራዎች ቀቢጸ ተስፋ የሚል ርዕስ በሰጠው ዘገባው ዓለም አቀፉ ማህበረሰብ የትግራይ ህዝብ ለማዳን ያደረገውና የሚያደርገው ሙከራ በማብጠልጠል ለሰብአዊ ድጋፍ የሚጣሩ አንደበቶች በይፋ ሲቃወም ተደምጧል። ይህ ደግሞ ካሁን በፊት ወደ ትግራይ መዳረሻቸው አድርገው ሲንቀሳቀሱ እንዲመለሱ የተደረጉት የለጋሽ ድርጅቶች እርዳታ የጫኑ ተሽከርካሪዎች በርካታ ድርጊቶችና ቡድኑ ካሁን በፊት ሲጠቀምበት የነበረውንና አሁንም የቀጠለው እርዳታን የመከልከል ተግባር ዓላማው ግልጽ ያደረገ ክስተት ሆኗል። ዓለም አቀፍ ተቋማትና የፋይናንስ ተቋማት የሽብር ቡድኑ ያጠቃሲ መስላቸው ዝም ይላሉ። የተጠቃሲ መስላቸው ሁሉም ወገን ወደ ሰላም ይምጣ ይላሉ። መንግስት በሰላማዊ መንገድ ያለ ቅድመ ሁኔታ ችግሮች በንግግር ይፈቱ ሲል እነርሱ ግን ስለ ትግራይ የሰብአዊ ድጋፍ ያወራሉ። የትግራይ ህዝብ ሀገሬ ብሎ በኖርበት ለሀገሩ ክብርና አንድነት ከሌሎች ወንድም ህዝቦች ጋር በርካታ መስዋዕትነት ቢከፍልም ፋሽስት ቡድኑ ግን የትግራይን ትጥፋ ዳንኪራ እየረገጠ ይገኛል። በርግጥም ትግራይና ህዝቧ ይጥፋል የሚል ትንቢት ነገርም በህዝብ ልቂት የኛኑ ኑር እቅዱ እውን ለማድረግ እየሰራ ይገኛል። ኢትዮጵያ የቅርብም የሩቅም ጠላቶቿን አሸንፋ በቅርቡ ተወጣለች። የሰሜኑ ቢያፍራዎች ቀቢጸ ተስፋ ተሟጦ እንደጉም የመተነናቸው ነገር ግን አይቀሬ ነው።